ብራዚል ዋትስአፕ ለተወሰነ ቀን እንዲዘጋ ወሰነች። ብራዚላውያን ከትናንት ጀምሮ ለሶስት ቀናት ዋትስአፕ እንዳይጠቀሙ እግድ ተጥሎባቸዋል። የዋትስአፕ ባለቤት የሆነው ፌስቡክ ከወንጀል ምርመራዎች ጋር በተያያዘ የጠየቁትን መረጃ ስላልሰጠኝ ነው ውሳኔውን ያሳለፍኩት ብለዋል። ማርሴል ማልታቮ የተሰኙ የአገሪቱ ዳኛ ዋትስአፕ ባለፈው የፈረንጆቹ ዓመት ታህሳስ ወር በተመሳሳይ ምክንያት ተዘግቶ ነበር። አገልግሎቱ በብራዚል በስፋት ጥቅም ላይ የሚውል ሲሆን ደንበኞች ከሌሎች የዓለማችን ክፍሎች በተለይ ለአገልግሎቱ ከፍተኛ ገንዘብ ይጠየቃሉም ነው የሚባለው። የዋትስአፕ ተቀናቃኝ ቴሌግራም በበኩሉ ዋትስአፕ አገልግሎት እንዳይሰጥ ከተደረገ በኋላ የደንበኞቹ ቁጥር በከፍተኛ ደረጃ ማደጉን አስታውቋል። ይህ የፍርድ ቤቱ ውሳኔ ያበሳጨው ዋትስአፕ ቅሬታውን ያሰማ ሲሆን ከፍርድ ቤቱ ጋርም በአጋርነት መስራቱን ጠቁሟል። የፍርድ ቤቱ ውሳኔ ከ100 ሚሊዮን በላይ ብራዚላውያን ደንበኞቻችንን አገልግሎቱን እንዳያገኙ ያደርጋል። ይህም ተደጋግሞ የተጠየቅነውንና ከኛ ዘንድ የማይገኘውን መረጃ ለማግኘት የሚደረግ ጫና ነው ብሏል ኩባንያው ባወጣው መግለጫ። ማርሴል ማልታልቫው ባለፈው መጋቢት ወርም የዋትስአፕ አገልግሎት እንዲቋረጥ ኃላፊነቱን አልተወጣም ያሉትን በብራዚል የሚገኝ የፌስቡክ ስራ አስፈጻሚ በቁጥጥር ስር እንዲውል ትዕዛዝ አስተላልፈው ነበር። የዘገባው ምንጭ ቢቢሲ ነው።